ስለ አጽናፋ ዓለማችን አስር አስገራሚ እውነታዎች ነው አጽናፈ ሰማይ በጠፈር ውስጥ ያሉትን ሁሉንም ነገሮች ስብስብ ለመግለጽ የምንጠቀምበት ስም ነው በትሪሊዮን የሚቆጠሩ ከዋክብት ጋላክሲዎች ጥቁር ጉድጓዶች ግዙፍ የጋዝ ደመና እና ሌሎች በርካታ አስደናቂ ነገሮች የተሰራ ነው አጽናፈ ሰማይ ለብዙዎቻችን የማወቅ ጉጉት ያለው ቦታ ነው ሁላችንም በአጽናፈ ዓለማችን አካላት እንማርካለን እናም ስለ እሱ የተለያዩ ምስጢሮች ሁልጊዜ እንጠይቃለን ዩኒቨርስ በጠፈር ውስጥ ያሉትን ነገሮች ሁሉ ስብስብ ለመግለጽ የምንጠቀምበት ስም ነው በትሪልዮን የሚቆጠሩ ከዋክብት ጋላክሲዎች ጥቁር ጓዶች እጅግ በጣም ብዙ የጋዝ ደመናዎች እና ሌሎች ብዙ አስደናቂ ነገሮች ስለዚህ እርስዎን የሚስቡትን ስለ አጽናፈ ሰማይ አንዳንድ በጣም አስደሳች እውነታዎችን ሰብስበናል አንድኛ ቦታ ሙሉ በሙሉ ጸጥ ይላል በሕዋ ውስጥ ምንም አይነት ድባብ የለም ይህ ማለት ድምፅ ለመስማት መካከለኛ ወይም የጉዞ መንገድ የለውም ማለት ነው የተፈር ተመራማሪዎች የሬዲዮ መውገዶች መልአክና መቀበል ስለሚችሉ በጠፈር ውስጥ ባሉበት ጊዜ በመገናኛ ውስጥ ለመቆየት ሬዲዮን ይጠቀማሉ ሁለትኛ በሕዋ ውስጥ ስንት ኮከቦች እንዳሉ ማንም አያውቅም በአጽናፈ ሰማይ ውስጥ ምን ያህል ከዋክብት እንዳሉ መገመት አይቻልም ልክ እንደ ሳይንቲስቶች እና የሥነ ፈለግ ተመራማሪዎች በራሱ ወተት መንገድ ከ200 እስከ 400 ቢሊዮን ከዋክብ አለ። በዚህም በአስናፍ ዓለማችን ውስጥ በቢሊዮን የሚቆጠሩ ጋላክሲዎች አሉ። ሶስተኛ ክል 240 ብት ቻይናውያን የሃሌ ኮሜትን ደስታ መመስገብ ጀመሩ። ከ164 አክ በኋላ ኮሜት በታየ ቁጥር ቀጣይነት ያለው ቀረጻ ነበር የሚቀጥለው የሃሊ ኮሜት በ2061 ከምድር ላይ ይታያል። አራተኛ በጨረቃ ላይ ያሉት አሻራዎች በሚቀጥሉት 100 ሚሊዮን ዓመታት ውስጥ ይቆያሉ። ምክንያቱም ጨረቃ ከባቢ አየር ስለሌላት መሬቱን የሚሸረሽር ንፋስና የእግር አሻራውን የሚያጥብ ውሃ የላትም ስለዚህ የአፖሎ የጠፈር ተመራማሪዎች አሻራ ከጠፈር ህትመቶች ጋር የሮቨር ህትመቶች በሚሊዮን ለሚቆጠሩ ዓመታት ይኖራሉ። አምስተኛ የናሳ የጠፈር ልብስ ዋጋ 12 ሚሊዮን ዶላር ነው። የናሳ የጠፈር ልብስ ዋጋ 12 ሚሊዮን ዶላር አካባቢ ነው ይሁን እንጂ ከጠቅላላው ወጪ ሰባ በመቶ ለቦርሳና ለቁጥጥር ሞጁል ነው ኢምራን ካን ከጠቅላይ ፍርድ ቤት እፎይታ አግኝቷል ነገር ግን የፖለቲካ የወደፊት እጣ አስቸጋሪ ነው ስድስትኛ በጠፈር ውስጥ ተንሳፋፊ ውሃ አለ የሥነ ፈለግ ተመራማሪዎች በ10 ቢሊዮን የብርሃን ዓመታት ርቀት ላይ 144 ትሪሊዮን እጥፍ የውሃ መጠን በምድር ውቅያኖሶች ውስጥ የሚይዝ ብዙፍ የውሃ ትነት ደመና አግኝተዋል እስካሁን ከተገኘው ትልቁ የውሃ ግኝት ነው ሰባተኛ ፕሉቶ ከዩናይትድ ስቴትስ ያነሰ ነው ፕላኔት ፕሉቶ ከአሜሪካ ያነሰ ነው በፕሉቶ ወገብ አካባቢ ከተራመዱ ከለንደን ወደ ዲንቨር ከመጓዝ ጋር ተመሳሳይ ርቀት ይሆናል ስምንትተኛ ጨረቃ ከምድር እየራቀች ነው በየዓመቱ ጨረቃ በ3 ሴንቲ ሜትር ከምድር እየራቀች ነው ሳይንቲስቶች በመጨረሻ ጨረቃ ከምድር ስበት መስክ ትወጣለች ብለው ያምናሉ ይሁን እንጂ ይህ በሚቀጥሉት ቢሊዮን ዓመታት ውስጥ አይሆንም ዘጠኛ የጁፒተር ቀይ ቦታ እየጠበበ ነው የጁፒተር ቀይ ቦታ ባለፉት ጥቂት አስርት ዓመታት ውስጥ እየቀነሰ ነው ዝነኛው ቀይ ቦታ ሦስት የምድር ክምርን ለመግጠም የሚያስችል ብዙ አውሎ ነፋስ ነው ይሁን እንጂ እንደ ሪፖርቶች አሁን አንድ ምድር ብቻ ልትገባ ትችላለች አስርኛ በታሪክ ለመጀመሪያ ጊዜ በፎቶግራፍ የተነሳው ጥቁር ጉድጓድ ከመሬት በሦስት 3 ሚሊዮን ጥፍ ይበልጣል በኤፕሪል 2019 የተለቀቀው የመጀመሪያው ጥቁር ቀዳዳ ፎቶ ያቦራ እና የጋስ ሃሎ ያሳያል ከምድር 310 ትሪሊዮን ማይል ርቀት ላይ እንደሚገኝ ይነገራል ፎቶግራፉ የተቀረጸው በኤቨንት ሆራይዘን ቴሌስኮፕ 8 የተገናኙ ቴሌስኮፖች ኔትወርክ ሲሆን የተቀረጸውም በፕሮግራመሯ ኬቲ ቦማን ስል ተቀመር ምክንያት ነው